ቅዱስ ጴጥሮስ ጌታ ሆይ አይሁንብሃል ይሄንን ቃል እንደሰማ ክርስቶስ የመለሰው ምን ሂድ አንተ ሰይጣን ሚል ነው። ለምንድን ነው ክርስቶስ ይሄንን ቃል የተናገረው? ቅዱስ ጴጥሮስ ምን አይነት ክፋት ተገኝቶበት ነው ይሄን ያለ ወቀሳና ተክሳጽ የቀረበበት ሚለውን ማየት ያስፈልጋል። በስማው ወልዱ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። በቸርነቱ በይቅርታው በመግቦቱ ያልተለየን ወደ መልካሙ ምግባር የሚያደርሰውን ደገኛውን ቃሉን እንድንነጋገር የፈቀደ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ቢፈቅድና ቢወድ ነገር ካደረሰን በዛሬው ምን ለማለት ነው በሚለው መርሃ ግብራችን የምናየው አካለ ቃል ወልድ ኢየሱስ ክርስቶስ የተናገረውን ቃል እንደ መርገፍ በመያዝ ይሆናል። ቃሉም ሂድ አንተ ሰይጣን የሚል ነው። ተናጋሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ቃል የተነገረበት ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ሙሉ ገጸ ንባቡን የምናገኘው የማቴዎስ ወንጌል ምዕራፍ 16 ከቁጥር 23 ጀምሮ ነው። መጀመሪያ ስለዚህ አገላለጽ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን ሂድ አንተ ሰይጣን ሲለው ምን ለማለት ነው የሚለውን ፍቺ ከመተንተናችን ትንታኔ ከመስጠታችን በፊት ስለ ቅዱስ ጴጥሮስና ስለ ጌታችን ስለ ኢየሱስ ክርስቶስ ያላቸውን ግንኙነት በተወሰነ መልኩ መዳሰስ ያስፈልጋል። የቤተ ክርስቲያናችን ሊቅ የሆነው አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ድርሰቱ ላይ ጥሩ አድርጎ የገለጸው አገላለጽ አለ። በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስና ቅዱስ ጴጥሮስ የነበራቸውን ግንኙነት ማለት ነው። ይህም አባት እንዲህ ብሎ ይነግረናል። ቅዱስ ዮሐንስን ጌታችን አብልጦ የወደው የነበረው ደቀ መዝሙር ነው። ነገር ግን ጌታችን ዮሐንስን ሊቀ ሐዋርያት አላደረገውም፣ የሐዋርያት አለቃ አላደረገውም። ይልቁንስ በሐዋርያት ላይ ለአለቅነት የሾመው ቅዱስ ጴጥሮስን ነው። አስቀድመ እንደተናገረው ግን ከደቀ መዛሙርቱ አብልጦ የወደው የነበረው ወንጌላዊ ዮሐንስን ነው። ለምን ከተባለ የአባታችን መልስ ሲሰጥ ቅዱስ ጴጥሮስ ከሌሎቹ በላቀ መልኩ ጌታችን ኢየሱስ ክርስቶስን የወደው ነበረ ይላል። ለዚህም እንደ አብነት የምናነሳው የመጀመሪያው ጌታችን ሊያዝ በታሰበበት ወቅት ላይ ፈሪሳውያንና እንዲሁም ካህናት ጌታችንን ለመያዝ ሲመጡ፣ ወታደሮችም ጦረኞችን አስከትለው ሲመጡ ቅዱስ ጴጥሮስ በሰይፍ የማልኮስን ጆሮ እንደቆረጠው መጽሐፍ ይነግረናል። እነዛ ሰራዊቶች ከበውት ሳለ ቅዱስ ጴጥሮስ ለክርስቶስ አድልቶ የዛን ወታደር ጆሮ ቆርጦታል። ይሄም ክርስቶስን መውደዱ አንደኛው ማሳያ ነው። ከክርስቶስ ጋር መከራ ለመቀበል ልቡን አስጨክኖ ነበር ይለናል አባ ጊዮርጊስ ዘጋስጫ። ሌላም ይህ አባታችን ስለ ቅዱስ ጴጥሮስ ሲያነሳ በጥብርያዶስ ባህር ላይ የተከሰተውን ክስተት ያወሳናል። በጥብርያዶስ ባህር ላይ አሳ በሚያጠምዱበት ጊዜ ጌታችን ኢየሱስ ክርስቶስ ተገለጠላቸው። አስቀድሞ የሚበላላቸውን ሲላቸው አላወቁትም ነበር። በኋላ ግን ዮሐንስ ወንጌላዊ ጌታ እኮ ነው ሲላቸው ሁሉም ተገለጠላቸው። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ ክርስቶስ ጋር ለመድረስ ፈልጎ ከባህሩ ላይ ዘሎ ባህር ውስጥ እንደጠለቀ ይነግረናል መጽሐፍ። ክርስቶስ ጋር ለመድረስ ካለው ጉጉት ሌሎቹ ከታንኳይቱ ሳይወርዱ ታንኳይቱ ክርስቶስ ጋር እስክትደርስ ድረስ አልወረዱም ነበር። የቅዱስ ጴጥሮስ ፍቅር ግን ለክርስቶስ በጣም ብዙ ስለነበረ ዘሎ ባህር ውስጥ እንደገባ ይነግረናል መጽሐፍና ይሄ በራሱ ለጌታችን የነበረው ፍቅር ማሳያ ነው ብሎ አባ ጊዮርጊስ ዘጋስጫ በድርሰቱ ያስቀምጣል። ስለዚህ ታላቁ አባት ቅዱስ ጴጥሮስ በሁለት መልኩ ሲሳሳት እናያለን። በስተቱ ሲወቀስ፣ በንግግሩ ሲወቀስ፣ በንግግሩም ደግሞ ሲመሰገን ያየንባቸው ክፍሎች አሉ። ለምሳሌ ከተመሰገነበት ክፍል ውስጥ አንትሙ ኬመነ ትብሉኒ፣ እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስ ከሌሎቹ ሐዋርያት ፈጠን ብሎ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መስክሯል። በዚህ ምክንያት ክርስቶስ ጴጥሮስን አድንቆታል፣ አመስግኖታል። አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታለሁ እስከ ማለት ድረስ ቃል የተገባለት አባት ነው። በመቸኮሉና ደግሞ ፈጥኖ በመናገሩ የተወቀሰባቸው ቦታዎች አሉ። ከዛ ውስጥ መካከል የመጀመሪያው አሁን ለርዕሳችን የተጠቀምነው ቦታ ነው። በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 23 ክርስቶስ ለደቀ መዛሙርቱ አንድ ነገር እየነገራቸው ነበር። ይህም ምንድን ነው? በመጨረሻው ሰዓት ተላልፎ እንደሚሰጥ፣ መከራ እንደሚቀበል፣ ስቃይ እንደሚቀበል፣ በኋላም እንደሚሞትና በሶስተኛው ቀን እንደሚነሳ ለደቀ መዛሙርቱ እየነገራቸው ሳለ ቅዱስ ጴጥሮስ ፈጠን ብሎ
عند كالتنا جرى جيتا هوي عيون بهالو اين نكال اندم لسالت بيتروس كريستوس هيدان تسيتان برو مالسالت جريتا مالكتو يكدوس بيتروس كال بكن نتيتا يكتي يكين ويم يوهان نتون ميسالين كالو تاهرات يمشى كولو منسي تدربولت من الصو بيتروس بيوهان نتونا بكن نتونا اهونم تلال في ستالو اموتالو سي كدوس بيتروس جيتا هوي عيون بهال ይህንን ቃል እንደሰማ ክርስቶስ የመለሰው መልስ ሂዳንተ ሰይጣን ሚል ነው። ለምንድን ነው ክርስቶስ ይህንን ቃል የተናገረው? ቅዱስ ጴጥሮስ ምን አይነት ክፋት ተገኝቶበት ነው ይሄን አይል ወቀሳና ተክሳጽ የቀረበበት ሚለውን ማየት ያስፈልጋል። አባቶቻችን በትርጓሜ መጽሐፍ ላይ ያስቀመጡልን ሁለት ተመልስ አለ። የመጀመሪያው ጌታችን እንዲህ ብሎ ጴጥሮስን የገሰጸበት ምክንያት የምእመናንና የነቢያት ጠላታቸው ይላል። የምእመናንና የነቢያት ጠላታቸው ጌታ አይሙት የሚል ሰው ነው ይላል። ምክንያቱም ሰው ለመዳን ነቢያትም ተስፋቸው እንዲፈጸም ይግድ ክርስቶስ መሞት ነበረበት። የቅዱስ ጴጥሮስ ደግሞ አትሞትብን የሚል ቃል። ስለዚህ ነቢያት ሲለምኑ የነበሩት ሲያለቅሱ የነበሩት ሲያዝኑ የነበሩት እጅህን ከአርያም ስደድልን ሲሉ የነበሩት ድነት ለማግኘት እና የነቢያት ጠላታቸው ጌታ ኢየሱስ ክርስቶስ አይሙት የሚል ሰው ነው። የምእመናንም ጠላታቸው ጌታችን አይሙት የሚል ሰው ነው ብሎ አባቶች ይፈታል። ምክንያቱም ክርስቶስ ካልሞተ ካልተሰቀለና ካልተነሳ የነቢያት ትንቢታቸውና ተስፋቸው አልተፈጸመም ማለት ነው። እንዲሁም ደግሞ ምእመናን ድነት አላገኙም ማለት ነው። ለዚህ ጌታችን በዚህ ተክሳጽ ውስጥ ያስተምረን የፈለገው የኔ መሞት ለነቢያት ተስፋቸው መፈጸሚያ ለምእመናን ለቅሶና አንባ ደግሞ መፈጸሚያ ነው ብሎ ለማስተማር ክርስቶስ የምእመናንና የነቢያት ጠላታቸውን በቅዱስ ጴጥሮስ ተክሳጽ አምሳ ለመናገር ወዷል። ሁለተኛው መላሽ ደግሞ በቅዱስ ጴጥሮስ አንጻር ሰይጣንን ለመገሰጽ ወዶ ነው ይሉናል አባቶቻችን። ይሄ የክርስቶስ የመገሰጫ አንዱ ልምድ ነው። ለአብነት አንድ ምሳሌ እናንስ። ክርስቶስ በተራበ ጊዜ ወደ አንዲት በለስ ጋር ሄደ። እዛች በለስ ጋር ሲሄድ ፍሬ አላገኘባትም ከቅጠሎች። ከዛን አንድ ቃል ተናገራት፣ እስከ ዘላለም ፍሬ አይገኝብሻላት። አሁን ክርስቶስ ከዛች በለስ ጋር ችግር የለበትም። በሌላ አገላለጽ እናመጣው ደግሞ በአንድ ቀን ፍሬ እንድታፈራ ማድረግ ይችላል። እስማልሞ ነገር ዘይሳኑ ለእግዚአብሔር ይባላል። ለእግዚአብሔር የሚሳኑ ነገር የለም። የለት ሁለት ፍሬ እንድታወጣ ማድረግ እየቻለ ረገማት። ለምንድን ነው ረገማት ከተባለ በአምሳለ በለስ እስራኤላውያንን ሊረግም ወይም በበለሷ ዛፍ አንጻር እስራኤላውያንን ሊገስ ስለፈለገ። ምክንያቱም እስራኤላውያን ፍሬ ፈልጎ መጣባቸው ፍሬ አላገኘባቸው። ስለዚህ ምን አለ? እስካሁን ድረስ ነቢያትና አባቶች ከናንተ ወገን ይወጡ ነበር፣ ከእንግዲህ ግን ነቢያትና አባቶች ከናንተ ወገን አይገኙ ብሎ ለመርገም በበለሷ አንጻር ሆኖ እስራኤላውያንን ተናገረ። በዚህ አብነት በቅዱስ ጴጥሮስ በኩልም የነቢያትና የምእመናን ጠላት የሆነውን ሰይጣን ዲያብሎስን ገሰጸው፣ ሂዳንተ ሰይጣን ብሎ ማለት ነው። ይሄንን ቃል ሲናገር መጀመሪያ አንድ ምናስተውሰው ታሪክ አለ። እሱም ክርስቶስ በፈተና ወቅት 3 ፈተና ተፈትኗል። መጨረሻው ፈተና ላይ ለኔ ስገድልኝ የሚል የድፍረት ቃል ከሰይጣን ከዲያብሎስ ወጥቷል። ክርስቶስ ያኔ ምን ብሎ መለሰለት? ከኔ ወግድልኝ አለ። ምክንያቱም በአምልኮቱ ቢመጡበት እግዚአብሔር ቀናኢ ስለሆነ ሰይጣንን ከኔ ሂድልኝ ወግድልኝ ብሎ እንደሸኘው እናስተውሳለን። ዳግመኛ በቅዱስ ጴጥሮስ በኩል ደግሞ ሰይጣንን ገስጾታልና ስንጠቀልለው ሂዳንተ ሰይጣን የሚለው ቃል አንደኛ የነቢያትና የምእመናን ጠላታቸው ጌታ ኢየሱስ ክርስቶስ አይሙት አይሰቀል ማለት ሚል ሰው ነው ብሎ ለማስተማር ነው። ሁለተኛው ደግሞ በአንጻረ ጴጥሮስ በጴጥሮስ አንጻር ሰይጣንን ሊገስጸው ስለፈለገ እንዲህ ያለ ተክሳስ ተናግሮታል እንጂ ቅዱስ ጴጥሮስ በቅንነት በየዋህነት የተናገረው ንግግር ነው። በብዙ ቦታ ሲተችም አይተናል። በየዋህነቱ ለአብነት ምናነሳው መጨረሻ ላይ ሕጽበተ እግር የሐዋርያቱን እግር በሚያጥብበት ጊዜ እኔ ባንተ ልታጠብ አይገባኝም ብሎ ቅዱስ ጴጥሮስ ከክርስቶስ ጋር ተነጋግሮ ነበር። በኋላ ክርስቶስ እግርህን ያላጠብኩ እንደሆነ ወይም ደግሞ ያላጠብኳችሁ እንደሆነ እድል ፈንታ የላችሁም ሲል ቅዱስ ጴጥሮስ ወዲያው ነቅቶ እንደዚያስ ከሆነ እጄንም እንካ ብሎ መልስ እንደሰጠው እና ያለንና በየዋህነት በቅንነት የተናገራቸው ብዙ ቃላቶች አሉ። ከተገሰጣቸው ተክሳጾች መካከል ደግሞ ጠጠር ያለው ተክሳስ ሂዳንተ ሰይጣን የሚለው ነው። ትርጓሜውም ደግሞ እስካሁን ድረስ የተነተነውን ይመስላል ማለት ነው። በዚህ አንጻር መመልከቱ አስፈላጊ ነው።